እግዚአብሔርን የሚፈራና ለድሆች የሚራራ በበጎ ምግባሩም በከተማው ሁሉ የሚታወቅ እጅግ ሰፊ መሬት ያለው አንድ በሀብት የከበረ ሰው ነበር። ይህ ሰውም ክርስቲያናዊ ስነ ምግባር የተላበሰ ታታሪ ክርስቲያን ነበርና የንስሐ አባት ለመያዝ በመወሰን ከአጥቢያ ደብሮ አንድ አባት ጋር በመሄድ የንስሐ አባት እንዲሆኑት በመጠየቅ አባት አድርጎ ይይዛቸዋል። አስራቱን እያወጣ ንስሐም እየገባ ለረጅም ጊዜያት ይቆያል። ከጊዜያት በኋላም ካለው እጅግ ሰፊ መሬት ላይ የተወሰነውን ለንስሐ አባቱ ለመስጠት ይወስንና ይሰጣቸዋል። መሬቱን እንዲያርስላቸውና እንዲጠብቅላቸውም ከባሪያዎቹ መካከል አንዱን ይመድብላቸዋል። ነሆ ከዚህ በኋላ ያንተ ሥራ ለንስሐ አባቴ የሰጧቸውን መሬት ማረስ፣ መንከባከብና መጠበቅ ይሆናል። ከምከፍልህም አንዳች አላጎድልም። አደራ ለንስሐ አባቴ የሰጧቸውን መሬት ልክ የኔን መሬት እንደምትንከባከበውና እንደምትጠብቀው አድርገህ ተንከባከብ በማለት ይሸኘዋል። ይህም የሀብታሙ ሰው አገልጋይ የጌታውን ትእዛዝ ተቀብሎ ወደ ተላከበትና ጌታው ለንስሐ አባት ወደ ሰጣቸው መሬት ይሄዳል። በዚያም መሬቱን ለእርሻ ለማመቻቸት እንዲመቸው ቁፋሮ ያደርጋል። በጥቂት በጥቂት መቆፈር ጀመረ። ታዲያ ትንሽ ብቻ ቆፈር እንዳደረገው አይኑ ማመን የሚያቅት ነገር ይመለከታል። እጅግ ታላቅና የከበሩ የተፈጥሮ ማዕድናት እንዲሁም ወርቅ ከመሬቱ ስር ተቀብሮ ያገኛል። ለካስ ሀብታሙ ሰው ያያውቅም እንጂ ለንስሐ አባቱ የሰጣቸው መሬት በወርቅና በተለያዩ የተፈጥሮ ማዕድናት የከበረ ነው። ይህ አገልጋይም የወርቁንና ማዕድናቱን መገኘት ለማን እንደሚናገር ግራ ይገባዋል። ከብዙ ማሰብና ማሰላሰል በኋላም ለራሱ እንዲህ ሲል ተናገረ። ምንም እንኳን አሁን መሬቱ የባለሀብቱ ጌታዬ የንስሐ አባት ቢሆንም፣ ነገር ግን እኔ ቀድሞ አገልጋይነቴ ለባለሀብቱ ሰው ነውና፣ ደግሞ ምንም ቢሆን መሬቱን የሰጣቸው እርሱ ነውና ቀድሜ ለእርሱ ነግረዋለሁ በማለት ባለሀብቱ ሰው ወዳለበት ይሄድና ይነግረዋል። ጌታዬ፣ እርሶ ከብዙና ሰፊ መሬቱ ላይ ቀንሰው ለንስሐ አባቱ መሬት መስጠቱ ይታወቃል። እኔንም የንስሐ አባቱን መሬት እንድንከባከብ ልከውኝ ነበር። በዚህም መሰረት መሬቱን ለእርሻ እንዲያመች መቆፋፈር ሲጀምር የማይታመን መጠን ያለው እጅግ የከበሩ የተፈጥሮ ማዕድናትና የወርቅ ክምችት ከመሬቱ ስር አገኘው። ያው ምንም እንኳን መሬቱን ለእርሳቸው ቢሰጡም ማለትም ለንስሐ አባቱ ቢሰጡም ቀድሞ አለቃዬ ወደዚህም የላኩኝ እርሶ ኖትና ይህንን ከንስሐ አባቱ በፊት ለእርሶ ልነግሮት ወደ እርሶ መጣው። እንደው እባክዎትን ጌታዬ የወርቁንና የማዕድናቱን በንስሐ አባቱ መሬት ላይ መገኘቱን አይንገሯቸው። እንዲያውቁ ያህል እኔ ነገርኩት እንጂ ቀድሜ ለእርሶ መንገሩን ቢያውቁ የንስሐ አባቱ ቅር እንዳይሰኙብኝ ጌታዬ አለው ለሀብታሙ ሰው አገልጋዩ። ሀብታሙ ሰውዬም ለንስሐ አባቱ በሰጣቸው መሬት ላይ ይህ ሁሉ ሀብት በመገኘቱ እጅግ ተደሰተ። ለንስሐ አባቱ አብዝቶ ደስ አለው። ለአገልጋዩም ለእርሳቸው ምንም እንደማይነግራቸው ቃል ገብቶለት ስለ ታማኝነቱም ሸልሞት ወደ ንስሐ አባቱ መሬት መልሶ ላከው። ይህ አገልጋይም የሀብታሙ ሰውዬ የንስሐ አባት ሲመጡ መሬታቸው ላይ እጅግ ብዙ የከበረ ማዕድንና ወርቅ ማግኘቱን ነገራቸው። ምን ቢሆን ስጋ ነውና የለበሱት የንስሐ አባቱ ክፉ ሐሳብ በአእምሯቸው መጣባቸው። እንዲህም አሰቡ፣ አሁን ይህ ሁሉ ሀብትና ማዕድናት መገኘታቸውን ይህ ሀብታም የንስሐ ልጄ ቢሰማ መሬቱን ሊነጥቀኝና ሀብቱንም ሊቀማኝ ይችላል። እኔ ደሞዜ ትንሽ ነው። ይህንን ሀብት ከወሰደብኝ የምበላውም አላገኝ። ይህም አገልጋይ ለእርሱ ከነገረው በእርግጥም የንስሐ ልጄ መሬቱን ሊነጥቀኝ ይችላል። ስለዚህ አሉና በስጋዊ ሐሳብ ተዋጡ። በሚያሳዝን ሁኔታም አገልጋዩን ሳያስበው ከጀርባው መተው ገደሉት። ይህን ስራቸውን ማንም እንዳያውቅባቸውም ምስኪኑን አገልጋይ እዚያው መሬት ላይ አንደኛው ጥግ ጋር ቀበሩት።
ለነሳ ልጃቸው ምንም አልነገሩትም። የወርቅና ማዕድን መገኘቱን ከቶ አላነሱለትም። እርሱም ምንም እንዳላወቀ ሆኖ ከመቼው መሬታቸው ላይ የተገኘውን የማዕድንና ወርቅ ዜና ይነግሩኛል ብሎ ለረጅም ጊዜ ቢጠብቅም እርሳቸው ግን አንዳች እንኳን ሊነግሩት አልቻሉም። እንደውም ይባስ ብለው ከፊቱ ይሰወሩ ጀመር። ይህን ጊዜ ሀብታሙ ሰውዬ ነገሩን መጠራጠር ጀመረና ለቄሱ ሳይነግራቸው ራስ ወደ ሰጣቸው መሬት ሄደ። ታዲያ መሬቱን ሲያስስ የምስኪኑን አገልጋይ ጫማ ካንደኛው ጥግ ወድቆ አገኘው። በዚህ ግራ የተጋባው ሀብታሙ ሰውዬ ቦታውን በጥልቅ መመርመር ተያያዘ። ይህን ጊዜ የምስኪኑን አገልጋይ አስከሬን ከመሬቱ አንደኛው ጥግ ጋር ተቀብሮ አገኘ። ሰውነቱ መፈራረስ ጀምሯልና ከሞተና ከተቀበረ እንደቆየ ተረዳ። ልቡ በድንጋጤ እንደተዋጠ የነሳ አባት ወዳለበት ሄደ። ምንም እንዳላወቀ ሆኖም የሰጣቸው መሬት እንዴት እንደሆነና የላከላቸው አገልጋይንም እንዲሁ ጠየቃቸው። አባቴ መሬቱ እንዴት ሆነ? እየታረሰ ነው? ወደ እርሶ የላኩት አገልጋይ ሲታዘዞታል? መሬቱንስ እየተንከባከበ ነው? አላቸው። አዎ እግዚአብሔር ያክብርልኝ የኔ ልጅ፣ አገልጋዩም የተባረከ ሰው ነው። ጥጥጥሩ ይሰራል፣ ጥሩ ይሰራል፣ ያገለግለኛል አሉ እየተንተባተቡ። ይህ ጊዜ ከአፋቸው ቀበል አድርጎ የት አለ አገልጋዩ? እስቲ አንዴ ላናግረው አባ አላቸው፣ የሚሰማውን ማመን እያቃተው። የነሳ አባቱም ቀበል አድርገው ወይ አሁን ከኔ ጋር ቁርስ በልቶ አንድ ጉዳይ ስለገጠመኝ መልእክት እንዲያደርስልኝ ወደ ሩቅ አገር ልኬዋለሁ። በር አቋርጦ ስለሚሄድ ለመመለስም እጅግ ይሰነብታል። መቼም ያገልግል ብለህ ስለሰጠኝ ነው የላኩት አሉት። ሀብታሙ ሰው በድንጋጤ እንደ ሐውልት ደርቆ ቀረ። የሚሰማውንና የሚያየውን ማመን ተሳነው። በእርግጥም ምስኪኑን አገልጋይ እርሳቸው ራሳቸው የንስሐ አባቱ እንደገደሉ ታወቀ። ከአንድ የእግዚአብሔር አገልጋይ እንዲህ ያለ ነገር አልጠበቀምና ራሱን እንኳ ማመን አቃተው። ታዲያ ወደ አምላክ ያቀርባሉ የሚባሉ አገልጋዮች ካህናት እንዲህ ከሆኑ፣ በቤቱም የሚያገለግሉ የመቅደሱ ጠባቂዎች ይህን ያህል ኮረዱ፣ እኔ ምን አገኝ ብዬ ወደ እነርሱ እጠጋለሁ? የትኛውን ጽድቅና ድህነት ለማግኘት ብዬ ወደ ቤተ ክርስቲያን እመጣለሁ? ለምንስ ቅዱስ ቁርባን እቀበላለሁ? ምን ላገኝ? እውነት እነርሱ እነዚህ ቄሶቹ የሚሰጡኝ ቀኖና፣ እነርሱስ የሚያስተምሩኝ ትምህርት፣ እነርሱ የሚያቀብሉኝ ቁርባን ዋጋ አለው? ከእነሱ እጅ ተቀብዬ እንዴት እጸድቃለሁ? ከእንግዲህ ሳይለመደኝም ቤተ ክርስቲያን መሄድና ከቄስ ጋር መተያየት ጥቅም የለውም። ራሴን ችዬ እኖራለሁ፣ በግሌ እኖራለሁ። አዎ ምን ሊበጀኝ አለ። ቄሱንም ጥሏቸው ሄደ። መልሶም ወደ እርሳቸው አልሄደም። ከዚያች ቀን ወዲህ ቤተ ክርስቲያን ደጅ መርገጥ አቆመ። እንኳን ቀርቶ ዲያቆናትና ሌሎችም አገልጋይ ካህናትን ሲያይ ይበሽቅ ጀመር። በልቡ ይራገማል፣ በአንደበቱም ይሳደባል። ቅዱስ ቁርባንን ሳይቀበል ቅዳሴም ሳያስቀድስ ኪዳንም ሳያደርስ ዳዊትም ሳይደግም ዓመታት በዚህ መልኩ አለፉ። ከሰዎቹ ሸሻለሁ ብሎ ከእግዚአብሔር ፈጽሞ ራቀ። የተሻለውን መንገድ የመረጠ ቢመስለውም ግና የጨለመውን መንገድ መረጠ። እግዚአብሔርን ከሚያገለግሉት ካህናት ተሻሻለሁ ብሎ ከገዛ አምላኩ ራቀ። እግዚአብሔር ግን ለጠፋች ነፍስ ያዝናልና ሲጨነቁ ደራሽ የፍጡራንንም ሞት የማይወድ ነውና ወደ ቤቱ ዳግም ሊጠራው እንዲህ ሆነ። ከዕለታት በአንድ ቀን ሀብታሙ ሰው በአንድ ሌሊት አስጨናቂ ራእይ አየ። ይኸውም ራሱን አንዳች እንኳ የሕይወት ምልክት በሌለበት ተስፋም ከቶ በማይገኝበት ጭው ባለ አሸዋ ብቻ በተሞላ በረሃ ውስጥ አገኘ። የውሃ ጥማትና
የፀሐይዋን ዳድ ከአእምሮ በላይ ነው። በዚያ አስፈሪና ታይቶ በማያልቅ ተለክቶ በማይሰፈር በረሃ ውስጥ ለረጅም ሰዓታት ውሃ ቢፈልግም ጉድጓድ ቢቆፍርም ከቶ ሊያገኝ አልቻለም። ቢጮ ቢጣራ ተራራና ከፍታ ላይ ቢወጣም አንዳች እንኳ የሚረዳው ሰው አጣ። ጉሮሮ ከመንቃቱ የተነሳ መሰነጣጠቁ ታውቆታል። ከንፈሮቹ ተቆራርጠው ከመድረቃቸው ብዛት ደም እንኳ የላቸውም። እጆቹና እግሮቹ አልታዘዝ ይሉት ጀምሯል። ትንፋሽ እያጠረው አይኖቹም እየደበዘዙ መጥተዋል። ታዲያ በመሃል ከየት መጣ ሳይባል በቁስል የተቆራረጠ እጆቹ በትል የተሞሉ ነፍሳትም የወረሩት ለመንካት ይቅርና ለማየት እንኳን የማይመች እጅ ንጹሕ የወርቅ ጽዋ ይዞ ወደ እርሱ ሲመጣ ተመለከተ። ከመቅጽበትም ወደዚያ እጅ ሄዶ ከጽዋው ጠጣ፣ ጥሙንም አረካ። የጉሮሮ ስንጥቆች ሲሞሉ ታወቀው። ከንፈሩም ዳግም ለመለመ። የዛሉት እጆቹና እግሮቹ ዳግም ነፍስ ዘሩ። አይኖቹም ነቅተው ስራቸውን ጀመሩ። ድምፅም ሰማ፣ እንዲህም አለው፦ ልጄ ሆይ ስለምን ከኔ ራቅ? የውሃው ጥማት በበዛብህና ነፍስህን በተጨነቀች ጊዜ በቁስልና በነፍሳት የተሞላው እጅ ከያዘው ጽዋ አንዳችም ሳትጸየፍ ጠጣ፣ ከሞትም ዳንክ። የእጁን ቁስልና እድፍ ሳይሆን የጽዋውን ንጽህናና ተስፋ ይተጠጣ ለዘላለም ከማንቀላፋትም ተረፍክ። አየህ ልጄ፣ የንስሐ አባትህ ጥፋት ስላጠፉና ኃጢአት ስለሰሩ አንተ ግን ከቤተ ክርስቲያን ራቅ። ቅዱስ ቁርባንን መቀበል፣ በቅዳሴ ጊዜና በሌሎች የጸሎት ሰዓታት መሳተፍ ተውክ። የእጃቸውን ቁስል እንጂ የጽዋውን ንጽህና፣ የእነርሱን በደል እንጂ የቅዱስ ቁርባን ከዘላለም ሞት አዳኝነት አላየህም። ካንተ የሚጠበቀው ንስሐ መግባት፣ በንጽህናም ቅዱስ ቁርባን መቀበል ነው። እነርሱን ደግሞ የሾማቸው አምላክ እርሱ ይፈርድባቸዋል። ልክ እንዳሁኑ እጁን ሳይሆን ጽዋውን ተመልከት። ካህናቱ ምን በደለኛ ቢሆንም የክርስቶስ ቅዱስ ሥጋው ክቡር ደሙ ግን ለዘላለም ንጹሕ ነውና ከእግዚአብሔር ቤት አትራቅ። አገልግሎቱን እንጂ አገልጋዮቹን አትይ፣ ምስጢሩን እንጂ ምስጢር ፈጻሚዎቹን አትመልከት አለው። ከፊቱም ተሰወረ። ይህም ሀብታሙ ሰው በሥራው እጅግ ተጸጸተ። ቄሱ ላይ ባየው ጥፋት የተነሳ ከእግዚአብሔር ቤት በመራቁ እንደ ተጎዳ አወቀ። ሌላም የንስሐ አባት ይዞ ቅዱስ ቁርባን እየተቀበለ መኖር ቀጠለ። ብዙዎቻችን በተለያዩ አገልጋዮች ጥፋት የተነሳ ከከበረችው ከቅድስት ቤተ ክርስቲያን ስንርቅ ይስተዋላል። ይህ ግን ለነፍሳችን ድህነትን ለአእምሯችንም እረፍትን አይሰጠንም። ስለ አገልጋዮቹ ጥፋት ብለን የሚገለገለውን ኃያል አምላክ መራቅ አስፈላጊ አይደለም። እርግጥ ነው በካህናቱ በመምህራንና በሰንበት ተማሪዎች እንዲሁም በሌሎች የቤተ ክርስቲያን ሰዎች ጥፋት ሲሰራ ልናስተውል እንችላለን። ነገር ግን ጠላት ዲያብሎስ እንዲህ ያሉ አጋጣሚዎችን በመጠቀም በነፍሳችን ላይ መጫወቱን አያቆምም። ስለዚህም ስለ አገልጋዮች ጥፋት ብለን ከቤተ ክርስቲያን መራቅ ከእግዚአብሔርም መሸሽ አያዋጣንም። ጽዋውን የሚያቀብለልን እጅ ጥፋት ሳይሆን የጽዋውን ንጽህና መመልከት ያስፈልገናል። እነርሱን የሾማቸው እግዚአብሔር ቅጣታቸውን ይሰጣቸዋል። እኛ ግን ወደ እግዚአብሔር የምንመጣው ወደ ቤተ ክርስቲያንም የምንደርሰው እግዚአብሔርን ብለን ነውና እግዚአብሔርን ብቻ ልንፈልግ ይገባናል። ተዋህዶ ዶክመንተሪ የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይደግፉን። ይህንንም ቪዲዮ ለተጨነቀች ነፍስ ረፍት ይሆናት ዘንድ ለወዳጆች ያጋሩ። እኛንም በጸሎት አስቡን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።